نيو تيستامنت لاي دمو بدمي ميهون اديس كيدان نو اديس بمالت يفيتنياون اسرجوتوتال يا يموتنا يكونني اغلغلوت نو يتشاره نو اروجينا وراج يونو ليطفا تقربوال نيالو باولوس ندو انيدنبت زن كسماي بتاي لسويت يتسطى سم يلم كالا مصحف قدوس انت يهونن سم يملائكتم سم كاسغبا اتدنمكو مالتكو اني لانتا بلمنا ود منجس سمات لاسغباهم ود صدق لا متاه امالا جا ايدلم يلال امي غرمو نغر يسوع كريستوس امي فردو امي امالدوم بسونتو سلهنيام ليتاي بغزا دمو اهون غبا نميلو اهونم يسوع لقيكانو نونو يسرى يالو اندنبه زند كسماي بتاي لسويت يتسطى سم كليله يماننم سم بماسغبات يتنياونو فطرت سم بماسغبات ود مدانا يمتا يتيم اتمالو مالت እኔ ካልተሳሳትኩኝ ብራት ተማለው ማለት ነው ብራት ተማለው ደግሞ እዚህ ሀገር ትልቅ ወንጀል እነሱ ራስ እኮ የሃይማኖት ቤት እኮ እኛን እንዴት አርገው እንደ እርኩስ እንደሚቆጥሩ እኛ እንዴት መናፍቃን ይያሉ ፕሮቴስታንት የሞተ እምነት ነው ጻድቃን ሰማዕታትን የሚጠሉ እመቤታችንን የሚጠሉ እየተባለ ማአት ነገር ነው የሚባል እኛ እኮ ጣልተና እናቀም እኮ ኦዚያንና ዶክተር አብይ አህመድ በምንም አይገናኙም ዶክተር አብይ አህመድ አዲስ ፍጥረት የሆነ በክርስቶስ የሚያምን ሰው ነው ዶክተር አብይ አህመድ አማኝ የወንጌል አማኞች ውስጥ እየኖረ ነው እንደ ከመቅደስ ወጣ የሚሉት ያለ ክርስቶስ ደግሞ የነቃ የመሰለው ደግሞ ሰው አለ ዶክተር አብይ አህመድ ኢሉሚናቲ ነው ያለው ሰው ማለት ሃይማኖት መቼም ልክ ሆኖ አያውቅም ኢየሱስ ክርስቶስን መካከለኛ ያላደረገ የትኛውም ሃይማኖት ሰላም ጤና ይስጥልኝ ውድ የኛ ሚዲያ አድማጭ ተመልካቾቻችን ተሾመ ሽፈራው ነኝ የኛ ሚዲያ እንግዲህ የተለያየ ፕሮግራሞችን ወደ እናንተ በማቅረብ ይታወቃል እንግዲህ የተለያየ አመለካከቶች የተለያየ ሐሳቦችን በፍጹም ነጻነት የሚመለከታቸውን አካል ወደ ሚዲያ በመጋበዝ የተለያየ ሐሳቦችን እንዲያቀርቡልን እንጋብዛለን እንግዲህ ሰው በመግብና በመጠጥ ወይ ደግሞ በፖለቲካ ጭቅጭቅ ብቻ አይኖርም የተለያየ ነገር ደግሞ ጎን ለጎን ያስፈልጋል በዚህም ለጉዳይ ላይ በተለያየ ጉዳይ ላይ ለማውራት አገልጋይ ጳውሎስ አብዬን ወደ እኛ ስቱዲዮ ጋብዣለሁ በፍጹም ቅንነት እንግዲህ በስቱዲዮአችን ተገኝቷል ጳውሎስ ጤናና ክብረ እኛ ስቱዲዮ ስለተገኘች ጋር እያመሰግናለሁ እኔም በጣም አመሰግናለሁ እንግዲህ የተለያየ ጉዳዮች ላይ ካንተ ጋር ውይይት እናደርጋለን እንደው ለመጀመሪያል አሁን በዚህ ዓለም ወነተም ውሸተም ይባል በአንጻር የተቀመጣለ እንግዲህ ቅዱሱ መጽሐፍ ምን ይላል ህይወትና ሞት በፊት ነው ልጅዌ ህይወትን መረጥ ብሎ አድቫንቴጅ ይሰጣናል ግን ወነትና ውሸት ጎን ለጎን ነው ወነት የሚመስል ውሸት አለ ውሸት የሚመስል ወነት አለ ያ ደግሞ የተለያየ ፖለቲካ የሃይማኖት የተለያየ ካባ ይዞ ነው የሚገለጠው እንጂ ውሸት እኔ ውሸት ነኝ ብሎ በአደባባይ አይወጣም ወነትም ደግሞ ወነትነቱን ለማሳየት በተለያየ መልኩ ጥረት ያደርጋል ግን ያንን ቴስት አድርጎ ወነትን መከተል ወይውሸት መከተል የግለሰብ ጉዳይ ሆኖ በጣም አነቃቂ ንግግሮች በዚህኛው መንገድ ብትሄዱ በዛኛው ብትሄዱ የሚሉ ብዙ አማራጮች በዚህ ዓለም ላይ እንደበፌ ቀረቡበት ነው ይሁንና እንደው ባንታ አስተምሮ ወይ ደግሞ በመተከተለው አመለካከት ኡነት ማለት ምን ማለት ነው መልካም ጥሩ ጥያቄ ነው ይሄንን ጥያቄ የዛሬ 2000 ዓመት በንግስና ላይ የነበረ ጲላጦስም የጠየቀው ጥያቄ ነውና እኔ ስለ እውነት ለመሰክር ተወልጃለሁ ሲለው ኢየሱስ እውነት ምንድነው አለ ደንግጦ ማለት እና እውነት ማለት ራይት የሆነው ነገር ማለት ነው ያ ደግሞ ከእግዚአብሔር የሆነው ነው እውነትም መንገድም ህይወትም እኔ ነኝ ሲል ኢየሱስ እስቲ የእግዚአብሔር መልክ ምን እንደሆነ እውነቱ ምን እንደሆነ ሰዎች በጋሃዱ ዓለም በተለያየ ዘመን በኖሩበት ዘመን የራሳቸውን አመለካከት እግዚአብሔር ሰዎችን ቅን አድርጎ ፈጥሯል ሰዎች ግን እጅግ ውስብስብና ብልሃት ያለው ነገር መረጡ ከእግዚአብሔር ሐሳብ ወጡ ከእግዚአብሔር ፈቃድ ወጡ ስለዚህ ኢየሱስ ሲናገር እኔ እውነትን ለመሰክር መጥቻለሁ ሲል እውነተኛው የእግዚአብሔር መልክ እውነተኛው ነገር እሱ የተናገረው ነገር እግዚአብሔር ማን እንደሚመስል ማቴም እግዚአብሔርን ከቶ ያየው አንድስ እንኳን የለም በቅፉ ያለው ልጁ ተረከው ይላል ብዙዎቹ ብዙ ነገር ብለው ነበር ከኢየሱስ እንደውም ኢየሱስ ለምሳሌ በቅንነት እግዚአብሔርን ያገለግሉ ሰዎች ነበሩ እንደነ ሙሴ ሰው ከባልንጀራው ጋር ይነጋገር የነበረው ነው ያሉ ሙሴ ካምላኩ ከእግዚአብሔር ጋር ይነጋገር ነበር እግዚአብሔርን ፊት ለፊት ያውቀው እንደሱ ያላል ነበር ይላል
ኤልያስ እንደኛ የሆነ ሰው ነበር ሚገርም ሰማይን ይቆልፈ ይዘጋ ሲጸልይ እንደገና ደግሞ ሰማይ ተከፈተለት ሰው ነው ግን ከኔ በፊት የነበሩት አለ ኢየሱስ ሌባና ወንበዴ ናቸው ኡነት ትክክለኛውን የሆነ መልኩን የእግዚአብሔር ማንነት ኡነቱን አልገለጡትም ስቲል በዘመኑ እንኳን እይታችን ድንግዝግዝ ከውቀት ከፍለን ነው እናቀው ነው ወደ ክርስቶስ ዘወር ሲል ነው ነገር ሁሉ ተሽሮ ራይት የሆነውን ሰው የሚያውቀውና ኡነት ትክክለኛ ራይት ስቲል ሰዎች ስለራሳቸው ራሱ ኡነታ ስለሌላቸው ነው አሁን እርስ በርሳቸው የሚገሉት የሚሞቱት ምክንያቱም እግዚአብሔር በአምሳሉ በመልኩ የፈጠራቸው ሰዎች ባለመታዘዝ ጠንቅ ውሸትን ስለተከተሉ የመጀመሪያ በኤደን ገነት ነው ውሸት የተገለጠው አስመስሎ ስለነገራቸው የእግዚአብሔርን መልክ አጠፋባቸው በእውነት በገነት ካለው ዛፍ እንዳትበሉ እግዚአብሔር አዟልን እግዚአብሔር እንዳትበሉ አላለም እኮ መልካሙና ክፉን ከመያሳውቀው በሌላ ማርኛ ራይትና ሮንጉን ነው የነገራቸው ኡነትና ሐሰት የሆነውን ነው የነገራቸው እግዚአብሔር እንጂ እንዳትበሉ ሁሉን ይበላሉ አንዷን ግን መልካሙና ክፉን ከመታሳውቀው እንዳይበሉ ነው ያላቸው ፈቃድ ስላላቸው ፈቃዳቸውን ተጠቅመው እግዚአብሔር የነገራቸውን ኡነትን ተተው የሰይጣንን ውሸት ተከተሉ ብዙ ጊዜ ሰዎች እግዚአብሔር እንደሚበሉ ያቅ ነበር ምናምን ብለው የሚያወራሉ እግዚአብሔር ፈቃድ ስለሰጠህ አንተ በፈቃዱ ኡነቱን ይዘህ መሄድ አለመሄድ ብዙ ጊዜ ምንን ይጨፈልቁታል መሰለ ሰዎቹ በልተው እንደሚሞቱ የእግዚአብሔር ዕውቀት ነው ከበሉ እንደሚሞቱ ካልበሉ በሕይወት ይኖራሉ በልተው እንዲሞቱ ግን የእግዚአብሔር ፈቃድ አለ ስለዚህ ንቃበት እንደዚህ አይነት ጣላት አለብህ ብሎ የነገረው ለእግዚአብሔርን እውነትቶ ውሸቱን ይልቁንኮ በመልኩ ፈጠረው ሰውን በመልካችን እንደምሳሌያችን እንፍጠር ብሎ ኡነታው ሰዎች በእግዚአብሔር አምሳል ላይ ተፈጠሩት ሰይጣን ግን በትበሉ ነው ይሄ እግዚአብሔር ስትበሉት ሞታላችሁ ያላችሁ ነው ኡነቱ በትበሉ ነው እንደ እግዚአብሔር የምትሆኑት ብሎ በውሸት ስለነገራቸው በውሸት ገደላቸው ናቹ እግዚአብሔር እኮ በአምሳሉ ነው የፈጠራቸው ናቹ እኮ በእግዚአብሔር መልክ ነው ያሉት ሰይጣን ግን ዋሽቷቸው በትበሉ እንደ እግዚአብሔር ትሆናላችሁ አላቸው ማለት ነው መልካም እንግዲህ የኢትዮጵያ ጥንት ዘለቅ የቆየ ታሪክ ያላት ሀገር ናት ኢትዮጵያ ውስጥ አሁን ለምሳሌ የክርስቲያን ደሴት ተባላለች ኢትዮጵያ በክርስትና ሃይማኖት እስልምና በመቀበል ዋቀፌማ የተለያዩ እምነቶች የካቶሊክም እምነትም የተለያዩ እምነቶች ኢትዮጵያ ውስጥ የኖሩና የቆዩ ናቸው አብዛኛው በዚህ በክርስቲያን ዘው ውስጥ ያሉት ግራ ገሚያጋባ ነው አንተ የነገርከን ያለው ኢየሱስን ነው የኢየሱስ እውነተኛነት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ትላለች ወንጌላን ቤተክርስቲያን ደግሞ ኢየሱስ ክርስቶስ ኢየሱስ አዳኝ ነው ይላሉ ሌሎችም ይላሉ አንድ ኢየሱስ አንድ እውነት ከሆነ ምንድነው ይሁሉ ዝብርቅርቁን ምን ማለትም አንድ ከሆነ እውነት አንድ ከሆነች ብራንቹ በስቶ የኔ ነው ትክክል የኔ ነው የሚለው ግብግብ እንደው ከመጽሐፍ ቅዱስ አንግል ከሌ ትክክል ነው ከሌ ነው ስተት ነው ማለት ፈልጌ ሳይሆን እንደው መጽሐፉ ያለው ኢየሱስ የትኛው ነው አው የሚለው ለማቀፈልገን ነው እነተኛው እንግዲህ ባሮጌው ኪዳን ልጅነትና ኪዳን የሕግ መሰጠት የመቅደስም ሥርዓት ለነሱ ለአይሁድ ነው የተሰጠው አባቶች ከነሱ ክርስቶስን በስጋ ከነሱ መጣ እነሱ ራሳቸው የተሰጣቸው ያ ሲያደርጉት የነበረው የሞትና የኩነኔ አገልግሎት ነው ይላል መጽሐፍ ያ የሞትና የኩነኔ አገልግሎት በክብር ከሆነማ የመንፈስካ አገልግሎትማ እንዴት እንዳይሆን ብሉይ ኪዳን ራሱ በተነበበ ጊዜ ያ መጋረጃ ሳይወሰድ ይኖራል ወደ ክርስቶስ ዘወር ባለ ጊዜ ተሻረ ነው ይላል የነገር ጥላና ምሳሌ ነበር ያ ሁሉ ጥላ ነበር አሁን ግን አካሉ ስለመጣ ህግ ራሱ ወደ ክርስቶስ የሚያመጣ ሞግዚታችን ነው ይላል አሁን ግን እምነት ስለመጣ ከሞግዚት በታች አይደለንም ህግ ነበር አሁን ህግ በሙሴ ተሰጥቶ ነበር ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠ ይላል ወደፊት ክርስቶስ እንደሚመጣ ነቢያቶች ትንቢት ሲናገሩ ነበር ሰዎች ግን ራሳቸው አይሁዶች ትንቢቱ የነበራቸው መጽሐፉ የነበራቸው ህጉ የነበራቸው አልተቀበሉትም ነበር አሁንም በዚህ ዘመን በጣም ብዙ ነገር እየሆነ ያለው ከመጻፍ ከእግዚአብሔር ቃል ውጪ ነው እየሆነ ያለው ከእግዚአብሔር ሐሳብና ፈቃድ ውጪ ነው እየሆነ ያለው ምክንያቱም
كأيهود بس كار هجنا نبيات سلطة يتسات أو ما نم مال نبرم بمدر لاي أعزابناه إنه يلجوا تشين جرا لبول تشلوش أي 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 سات مكون يالو كأيهود وتشي يالو ما هبرسب إن دوشة ميكوتر بات إن دركوس ميكوتر بات ما ننتني يالو ممكن ياتوم كلنا غريت سات ولا نم بابراهام بل كل كيداني تجب الله تشون نسونا تشون أهونم سوود مصحف تننا اغزابيرن قال اتاقومنا تستاللاچو انانتكو بمصحف يزلالم يوت اندالاچو تاسبالاچو تمرمرالاچو علنا گن مصحفو توچو سلني نم ياوروت هيوت انديونلاچو ودني اتمطومال هيوت يالو بكريستوس نو واغان يكفله بكريستوس با اروگيو كيدان راسو ياله دم سلال تمرقه نيو تيستامنت لاي دمو بدمي ميهون اديس كيدان نو اديس بمالت يفيتنياون اسرجو توتال يا يموتنا يكونني اغلغلوت نو يتشاره نو اروگينا وراج يونو ليطفا تقربوال نيالو باولوس اندو اونو مالتم ديستل يطنتو بلو كيدان مالتم بلو كيدان يارجج يميشار كيدان نو يالكن نو اونتن او لمثالي با اناند بيتوبيا باندو بيتامنتوچ يا بلو كيدان اغلغلوت يميمسل يتابوت گن بلوكي ده اللي ينبرو هاي ما نو تاي سراتوش ميا درقوان السونس دي تايوال بفرقوكو يالتسات أنا نكونو سنادر جي نبروكو لجنة كيدان إما كدسو سرات لنسو نبرا استيلكو ما كدسو نايتونكوان دنگاي ودنگاي لاي سايفر سايك أرمبلوكو يسوسكو يا أيهود مكدس ينبروكو بسلمون تجمرو ينبرو كذا يونا زمني فرسال كذا بهيرودس سيسرا 45 عام تفجتو بت ينبرو يا مقدس انكون نيرو بميبالو جنرال كو فرسوال 70 عام تمرت لاي معناتنا يا نغر طلا نبره اكالو گن سلامتا اكالو دمو كريستوس نو كريستوس سيمتا دمو يا يتشاره نو اهونم منيا دي حق بموسى يتسبطو نبر صغانا اونت بييسوس كريستوس كتسطا ህግ ወደ ክርስቶስ የሚያመጣ ሞግዚታችን ከሆነ አሁንም ህጉንም ህግንም ጸጋንም አንድ ላይ እንዴት ማስቀድ ይቻላል ራሱ አዲስ ኪዳን በክርስቶስ የሆነ የህይወት ስርዓት ነው እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም የለም ይላል አሁን ብዙ በሃይማኖት ቤት ብዙ የሚባል ነገር አለ በቅርብ ጊዜ እንኳን ብዙ ነገር ሲነገር ሲባል በየሚዲያው ሲናፈስ የነበረ ነገር ነበር እንዴ ነው በዘን ከሰማይ በታች ለሰዎች የተሰጠ ስም የለም ካለ መጽሐፍ ቅዱስ አንተ የሆነን ስም የመላእክትም ስም ካስገባ አትድንም እኮ ማለት እኮ ለማን የተሰጠ ስም የለም በስሙ የኃጢያት ስርየት የሚሰበከው በኢየሱስ ክርስቶስ ነው እምነት ከመስማት መስማት በእግዚአብሔር ቃል አንዱ ጌታ ይሁሉ ጌታ ለሚጠሩት ሁሉ ባለጠጋ ነው ኢየሱስ ክርስቶስ ጌታ እንደሆነ በልብ በታም እግዚአብሔር ከሙታን እንዳስነሳው ብትናገር ትድናለህ ሰው በልቡ አምኖ ይጸድቃል ባፉ መስክሮ ይድናል ኢየሱስ ክርስቶስ ጌታ እንደሆነ አምኖ የመሰከረ ሰው ይድናል እንጂ የማንንም ስም ሁሉ ኃጢያት ሰርቷል እግዚአብሔር ክብር ጎሏቸዋል እንዲያው በክርስቶስ ኢየሱስ በተደረገው ቤዛና በጸጋ ይጸድቃል እሱም ከእምነት የሚገኝ የማስተሰረያ አድርጎ አቆመው ማስተሰረያ ሆኖ የቆመው አሮጌው ኪዳን ላይ ልክ ሰንበዲ ኃጢያት ሲሰራ እንሰሳ ይዞ መጥቶ እጁን ጭኖ ኃጢያት ወደ እንሰሳው ዳይቨርስ አድርጎ ኃጢያቱ ይሸፈን ነበር ክርስቶስ ሲመጣ ግን እነዛ እንኳን ሲሸፈን የነበረውን በፊት የተደረገውን ኃጢያት እንኳን ስለመተው በእግዚአብሔር ችሎታ በእግዚአብሔር ጸጋ ጸጋው በእምነት አድናቸው እግዚአብሔር ስጦታ ነው ከናንተ አይደለም ማንንም እንዳይመካ ከስራ አይደለም የሚመካ በእግዚአብሔር ይመካ ኢየሱስ ክርስቶስን መካከለኛ አንድ እግዚአብሔር አለ በእግዚአብሔርና በሰው መካከል አንድ አለ ሱም ሰው የሆነው ክርስቶስ ነው ኢየሱስ ክርስቶስን መካከለኛ ያላደረገ የክርስቶስ መንፈስ የለውም የክርስቶስ መንፈስ የሆነ የሌለው ደግሞ እሱ ወገና አይደለም የማንንም ስም በመጥራት የመላእክት ስም በመጥራት ወደ እግዚአብሔር መንግስት ሊመጣ አይችልም ምክንያቱም በመጋረጃው ማረጥ በስጋው በኩል በመስቀል ላይ በደሙ ያስታረቀን ክርስቶስ ነው ሁሉ ኃጢያት ሰርቷል ማንንም ለመጽደቅ ወደ እግዚአብሔር በክርስቶስ ኢየሱስ በኩል ይመጣል እንጂ ራሱ ኃጢያተኛ የሆነ ሰው አምኖ ይጸድቃል እንጂ ለምሳሌ እኔ አሁን በክርስቶስ ጻድቅ ነኝ አንተን ማጸድቅበት ምን ምክንያት አለ ነኝ አንተ ወንጌል ስሰብክ ኢየሱስ ክርስቶስ ጌታ እንደሆነ በልብ አምነ ባፈ መስክረ ትድናለህ እንጂ እኔ ከእግዚአብሔር ጋር ምን ሰራነን ተብሎ እንደተጻፈ የምስራቹን ቃል ነው መነግርህ የምስራቹን ቃል የሚያወራ ጽዮንን አምላክሽ ነክሷል የሚል ግሮቹ በተራሮች ላይ ያማሩ ናቸው ወንጌል ሰባኪነትን ስራ አድርግ ሲል እኔ ስራዬ ወንጌል መስበክ ነው የሰማኸውን ወንጌል
አመነ መቀበል ደሞና መዳን ያንተ ነው የነገርኩን ቃል ስትቀበል ትድናለህ እንጂ እኔ ላንተ የተሰዋሁበትና እኔ ላንተ ያደረኩት ነገር ምንም ነገር የለም ወንጌል ባልሰብክ ስቲል ወዮልኝ አለ ጳውሎስ ለምን ሰዎች የሚድኑበት መንገድ ስለሆነ ማለት ነው ለመዳን በክርስቶስ ታምናለህ በክርስቶስ ማመኔ ሌላውን ሰው የማጸድቅ ኃጢያቱን የማስተሰርይበት ምንም ምክንያት የለም ብዙ ጊዜ ሰዎች የሚሳሳቱት ማለት ነው ኃጢያት በሰማይ በኪሩቤል ዓለም ላይ ጀመረው ከሰማያት የሚበልጥ ደም ሰማያት ራሱ ከነሱ በሚበልጥ ደም ሊነጹ የግድ ነበር ይላል ከሰማይ የሚበልጥ ደም ነው ያለው ደግሞ ኢየሱስ ክርስቶስ ነው አለቆች ስልጣናት ዙፋናት ኃይላት ጌትነት ኪሩቤል ሱራፌል የትኛው ከሰማይ የሚበልጥ የለው በፍጥረት ታሪክ ኪሩቤሉን የሚበልጥ የለም ከኪሩቤሉ የሚበልጥ ደም ደግሞ ያስፈልገው የመላእክት ሲሶ አለቅነታቸውን ያልጠበቁ ይወደቁ አሉ በመንፈስ ዓለም ስለዚህ ያንን ሁሉ ዓለም ይህ ወደ ታች የወረደው ሁሉን ይሞላ ዘንድ ወደ ላይ ወጣ ይላል ከፍጥረት ከሰው አይደለም ብዙ የከበሩ ፍጥረታት ባሉበት በመንፈስ ዓለም እንኳን ኢየሱስ ያደረገው ማድረግ አይችልም እኔ ላንተ በልመና ወደ መንግስተ ሰማያት አላስገባህም ወደ ጽድቅ አላመጣህም ወንጌል ስሰብክ በኢየሱስ ክርስቶስ ደም ኃጢያትህ እንዲታጠብ አንተ ታምናለህ እንጂ ማንም ኃጢያትን ቢያደርግ ባብዘን ተበቃለ እሱም ሰው የሆነው ኢየሱስ ክርስቶስ ነው የልጁ የኢየሱስ ክርስቶስ ደም ከኃጢያት ሁሉ ያነጻል እንጂ እኔ ያንተን ኃጢያት ላስተሰርይ የምችልበት ምንም መንገድ የለም መልካም ይሁን እንግዲህ ይሄንን እንግዲህ የእውነት ይሄ ከሆነ ለምሳሌ አንተ በመታገለግለው በወንጌላውያን ቤተክርስቲያናት ውስጥ ሰባኪያንን ሚሉ ግለሰቦች አሉ አሁን ይሄንን የሚያልተልቁነት ማለትም የኢየሱስ ክርስቶስ ደም የደሙ ዋጋ የሱነት ይሄን ያልተልቁ ሆኖ ወንበዴ ሰባኪዎች እንዴት ሊበረከቱ ቻሉ ምንጭም በእሳት ፊት ምንድነው እሳት በሚንቀለቀል እሳት ፊት ምንድነው ላስኪት ምናደርክ ሳናቀርበው አይደለ ጭምድድድ ብሎ ከተቀመጨም ይሆነው ይሄን ሁሉ እነተኛ መንፈስ ባለበት ከሆነ በወንጌላውያን ቤተክርስቲያን ደማው እየመጣውልን ነው ይሄ ሁሉ ወሮ በላ ሰባኪክ የተገኘ ዘራፊ የሚያሳዝን ነጋዴ በብዙ ሁኔታ ይሄ መንፈስ አሁን አንተ የነገርከን እነት መንፈስ ካለ እንዴት አርገው ይሄን መንፈስ ረግጠው በዚህስ መልኩ ሊሰሩ ቻሉ የኔ ጥያቄ ሁሉ ፈቃድ አለው እርኩሱም ይርከስ ቅዱሱም ይቀድስ ይላል ለያናንዱ እንደ ስራው መጠን ዋጋውን ከፍል ዘን እንደ ስራው ከፍል ዘን ዋጋይ ከኔ ጋር አለ ሰዎች ፈቃድ አላቸው እነተኛውን ነገር መርጠው ያንኔ ገና በኤደን ገነት ሁለት እንኳን ሆነው እግዚአብሔር የነገራቸውን ነገር ባለማመናቸው ሰይጣን ያላቸውን ነገር በመስማታቸው ከእግዚአብሔር ሐሳብ ወጥተዋል አሁንም ሰዎች የእነት እግዚአብሔር ያዘጋጀላቸውን እውነት አመነው የሚሄዱ ሰዎች አሉ። የሰሙት ቃል ደግሞ ከሰሚዎቹ ጋራ በእምነት ስላልተዋደ አልተቀማቸውም የሚል ደግሞ የማይጠቅማቸውም ሰዎች አሉ። አንዳንዱ በመንገድ ዳር፣ አንዳንዱ በጭንጫ ላይ፣ አንዳንዱ በእሾክ መሃል የተዘራ ዘርም አለ። ወንጌልን ለማትረፊያነት የተጠቀሙትና እየተጠቀሙ ያሉ ሰዎችም ደግሞ አሉ። ነገር ግን በምንም አይነት መልኩ የእግዚአብሔር ቃል ለወገኔ ይጥቀማል በማለት እንኳን በከንቱ ውዳሴ አንዳች ነገር አታደርጉ ይላል በመጨረሻው ዘመን ላይ ሐሰተኞች እንደሚነሱ መጽሐፍ ይናገራል እነዚህ ሐሰተኞች የሚነሱት በቤተ መቅደስ ወይን በአገልግሎት ስፍራ ውስጥ ናቸው ነው እነዚህ ሐሰተኛ አስተማሪ ሐሰተኛ ነቢያት የሚላቸው መጽሐፍ ላይ ያሉት እነዚህ በቤተ ክርስቲያን ውስጥ ናቸው የሚነሱት እነዚህ የሚነሱ ከሆኑ ተገልጋዩ እንዴት ይወቅ አንድ ሁለተኛ የመሪዎቻችሁን ፍሬ ተመልከታችሁ ነው የሚለው መሰለኝ ቅዱስ ቃል መሪህን ሳይው ፍሬው ጎምዛዛ ከሆነ በመንጋም ይከተለው ይበዛል እውነተኛ ደግሞ አገልጋይና መሪ ጭራሽ የሚፈልገው የሌለበት ዘመን ላይ ነው ያለነው እውነተኛ ነገር ከተባለ ይሄስ እንዴት ይሆናል ሁለቱ ላይ ወይስ ለነሱ እንዲመቻቸው ህዝቡን በሐሰተኛ አስተምሮቻቸው አዘጋጅተውታል ለምን ምሳሌ አብዛኞቹ ካያቸው የምቾት ኑሮ አይደለም እኔ የተንደላቀቀ ኑሮ የሚኖሩ አጥገባቸው ያለው ምክትል ያለው አገልጋይ በጣም በችግር ውስጥ የሚኖር እነሱ ግን በጣም የተንፈላሰሰ የሚኖሩ ቤት ይቁጠሩ ብዛቱ
نا يس الشين ونتاور له يميل بيت منت كونة بيت كريستيان كونة يزيني هل يسفا نقدر سنديلي فتر شالينه عاول مصاري أكلي وشاته بلان لأن هون بالكين قال بدم بتككنه كن قالوا لي تجبروا تالوي قال تجبروا تصير نصونة تاني نتمنو قال بتام دلوقتي أكيد أهون مهستين نج نبيات بمكاكلات دمو أهستين يا منفس دمو وطول منفسن هو لاتمنو يسوس كريستوس بس كان دمت أي ماي تام من منفس السوق أجزاء رايد اللي ميلر السؤال يجينا برا رالي السؤال يقدر تارك لي يسوس كريستوس بس كان دمت يا ماي تام من منفس من مارتن سيبرار لمثالي هون يسوس كريستوس المكاكلين يا نت ماي قبل مالتنا يسوس كريستوس أمالا جاد اللي مالت يسوس بس كريستوس بس قال تقلت مالتنا أي مسلم قل له سو سياو بتعامل هذا جنيان غير مالت فراجنا ونجي أمالا جاي دل ميلال أمي كرما ونكر يسوس كريستوس أمي فردا ومي أمالا دوم بس هو نتور مس أفهم ميلون دزانا أو باب كبر هذا اللي علم إيه نبي تايكو سو وتشالو باب كبر أو يسوس بس قال اللي ميلال بس قال وراتو هذا اللي بس قال وراتو اللي أمالا دي تشيلونا جناو باب كبر فراجنا أون إينن كألب موسد عندي ثام مالج ليوني تشلال ميل تيجي على شو سو وتشالو بزيون تمل صبيين يما أقول لك أنك أتوال لنا عيلة مزاف إيان داندو بترانا ميهونو موت بسوا بكل متى تنساي متانم بسوا بكلنا ألا توشين يا جرمر قد أسكما در قلة درس بك أني تك أمت سلميل يما ترشها موت ألات يا مش أرشاوت ألات هي مشارو موتو موتس كي شاردرس يسوس كريستوس بليك أكان ناتو مي كتلو أن يا كونتوس مرا فترة مستلعي بدم بزتانة بتاعني ولا يهاني الله يهوت ألات موتس كي شاردرس أن سون داين ورو موت سلك لك كلاشوكو كانات يهونت جيك بزوناتشو السوق اللي زلال مين ورسلونه ما إلا وقت كنا تلا سلزي برسو رجزاي بريمات وتر فس أمور هذا ناتشو يشلال سلني يا مليتاي بجزادة مو أهون جبانة ميلو أهونم يسوس لك أكان ونونو جسر رجالو أهونم أهونم سوّج بس جاء ورات بتشانو ميلو. يسوع كريستوس كو كموتان كتنسى بحالانو أديسو مغرافي جمرو. بمنفس كدوس تكبتو إخبارم بمنفس كدوس النا ينادريتو يسوعن بمنفس كدوس النا هايلك أبا وسوم ملكا مياد درجة لدابيلوس يتجزوس نس أيهوتا بس فراولو زوريلا بمنفس كدوس تكبتو سوّجن فوسو. أقلقلو سيموتنو يمتش الرشا لهاتيات مسواتي هونو. يسوس كو أغلغلو أغلغلو باي موت نورو موت أشارمكو كان بيات اندان دونو ميونو جن لحات يات مسوات ل إنيانكو ملكا مأزانا شتا عدرقو راسونا كربك الدستنا نوري ليلات يفيت مجمادة ليلات كبرت بيت كريستيان ليا كرب فلقايلا واغا بمكفلونو ورسو يمتانو عونو ب تلاي يا هيمانو تقوى مستيالو انتن ابزانيون لراسا شوكو استماريو شنيا كما شالو يلا لما سالي سوكوش يسوس كرسوس فراجنونجي عمالا جاد لم سيلو بس قالت قالت امالتنا ميغر مونغر مسافو كان كترول لنا بازغا جوسو بالامولا يلفر دالو السنون كموتان بماسنا ساتو ارغاكتو علي لا سوكوش أرادت غربا لو بنا بوفوتشي بفتح ريفنتا يتفتح روس لام الله كندهم يميهم مكاني تاتو إندزي ميادر غوتن دمو بشار اللهم موتي غبا توال ميفلو فرد إياه وقو أدراكي بشار اللهم ثبابا رايو تشمالو آهون ميتوا برو هايمانو تن سيستم ميتوا برو سوو تشالو إندن بزن كسامي بتاع لسه وش تسات اسم كليلة يمان نمسم بماس غبات يتين ياونو فترة سم بماس غبات وده مدانا يمتا أصبحنا لا، سوكا دم أبرارته لينيال. عون هي يسوع ميلو اسم يتشكّم بيتامنة توسط يلا تقل جارل. أنا يقل جاي ورّو بلال نتو بتعي بزانو. لقل نرو يمينور. عند كين الرنيا يقل جلوشن كلتم يميت أتا يمي بلا. سيته توشاتشن يمات بربر يمي زرف. بكرستوس انداشن يفلا بيي بيتا كريستيانو تتقدقوا الله كالبابس يمدركنا يتشفروا نايت كلبس كميمثل
قلت أكون ATM كارد دالي جنزبا بازالو هي شواشوا مالتنو نيجيريانو تنزيب التو برنا بازالن بلو بونا كيميكال ومبدنا ندم بيسارو كسو يباسا يندي منديتنو أنت يسو ATM يجيت ATM مست زنبي بكت يسون من قصتكم يا تمبر ATM عتمالو مالت إني كالت ساسات كوي برات تمالو مالتنو برات تمالو دمو زيغر تلو كونجنو إيه باللبتونيتا بيت مقدس أرجو على درج تكريتو يوم التلفزيون ما لا شيء تيار لونه تنومل النزيس ندي ثنا شو يونجيل راجل جا أجل جا ببالوت ولا تنيو شو سيتونا شو كم يدبك ودرس ندي تون كاجل جا يسلونا بيجيلو إيه نومني هذا كبعد ولا تيزو بونة لي أنقدي مزاف كالت ساسات كوي يما هكسو سيات فاك زابير مرت هذا الرجل تالي مثلي بمنفس كدوس ميكلد بزابير ونة لي يم ياشوف كن سريت اللوم ميلاد إيه نعم نوبت ريكو بود باولوس استيب تابر الرجل جنزبن بمن منيت يربو باتشوها ليلال بزوج زي جنزبن تكور جنزبن ما هو ده يكفاتو لسر سلونا سويت جنزبن بمن منيت كا ونتنيو راسات شونن دو ببزوج سك أي وقويلال عونم سويت رايت بالهون منجد جنزبن لما منيت ببزوج افاتو استيالو سويت شالو ببزو ما يجب أن أجرس يجبو سووا جالو، جن تفاتها شوان كلا فاميلا، من مالتهم؟ مالتي تفعلوا له مينه، تفاتها شوان كلا فام يجيك كل عالم مالتهم. يكأن قدينه يالكنه. آه. يربو باتوالس مالت من تلو، يسافو باتوالنا ونيندو قالو. مالت، انتن مينو تاچون نحاسبات شو، غنزبات شون يسووا شون غنزب نتت يانجي، سلسووا شو هيوت دنتاي لا شو. وين بليلا مارينيا سنفو تشين رنيو تشين أشوا، من شون النسوي تاتو ثال ليلا ونداي تاتا يا دفرس ثالي لالدوم مزاف، أهونم بماي جبانة غر، سووا شكو برونغ منجد مهيدا شو، إخباري أزجاج جللا شو نجار على موقع شو كون، مالد بسيط أن دانتا الله حسابون أنساتو، حسابون إنساتو سوكن تجروستي وركا، ممكن ياتو ما توتف بمدر، إني أهون نون تتن تكتل نسيلوكو. ما توتف بمدر بزاي زلالة ميوت كنانت ما يقبل إلا مكون يلا جو يالك زابير فكاد الناك آل يميهد سو سو على من عطرفو نفسهم بيقول مني تاك موال سلميل يالا تاك مبكنتو اندو مسعف سينا قرار سلا عند سو عند سو ما تو واندمي رستن اندي كافل نغر اللي انسيلو شوم فراجا كافاي ما نادر رغين يسو يوتو بغنز بوزات على اللي منا كما قوم جتت أبقو على جو كذا عند سو نبرا بلو ينقرا جو المسالي شاوجيك فريم ما هو نلت كذا جين تلنش قط رافر سنة تللك سر الله لنفسي لا تالو لزوج زمن بيون كلا باقين تشال بيتا كلا تالو زابير متوان تسنف زاري ما تانم سكانتن يوش دوا تالي يا كما تقول لما نيهونا بق زابير زند بالت أجعله هنا لراسو جن زمن ميا كما تسو اندي هونوا عونم بق زابير فكارنا بق زابير زند يال هنا بالت أجنة تفينو عايز كييمم جات شوملا يا بركتهم كجيت هاجر ما كما تجبت نال تقولون ده صافا ما بتنو أي كارينو رأيت بالونا من قد يمت أنا جر مت فاتوا يكرينه لذي كفر يا شو تاوك أشوا الله شو ده مهلا زف بفريو تاوك على لنا ما ننم إني أنا بمي كوتا تر برسوبا إنه شوفي نجر هو ليترا كوتا نيت قال تأصلونا إخبارين ما نم ما تعلم أهم بنجر جر بزات ما نم إخبارين ما تعلم جل ما بسوزن ده يعلم أهونم بمدري تولاي بأعري تولاي يهونا يالله يتين ياو رأيت يالهونا نجر يتصور ما يقلت أنا قريل تقل بفسوم صادق راسو مسرته كتبلاشة من ما درجي تلال بتبلاشة مسرت لا يال يتسرع بيتكو فركس كسونه ما فرسوا أي كارين عونم يفرسال كجزابير يال هونه بجوز توتا فسوم بركة كو بمزور يتدرج تلا من لوات برسوزن كليلو كلاي كبرنا تابات يوردالونا ميلا بجو يال هونه وسطوتا كجزابير زند يال تقبلت أونت النت يللو نجر سيد أن الجنياس جب بس نجار ليسر ليار لي قدر ليات أفانج سلري لا سلم ما يمت ما تفاتوا أي كريتو ملكم بتاع مستنى كمل سنو قالوا تحس مال بارقت النزي لي بوشن من قصتن قال لي ذا شو علشانو يركب كوم على تنو ببيت من توست يتشكل شو بيا بيت من توالو وهم بدوشن بكرف زابير يقول تأشوا لا تفاتوا السلك قري ينيا يعجراتشن مركت يا بزي تتعممو تسويش منفسنا وبي يسلم مامن زيابير ملكا ما يدرق لن بيا طيك عشي باولوس انقدي
አንድ ሶስት ጥያቄዎች እንደው መቼም አንተን ቀጥታ ባይመለከተን ግን ሪያሊቲ ስላለው ብዬ ነው። በቀረብ ጊዜ ውስጥ በከወንጌላና በክርስቲያን አገልጋይ የሆኑ የታወቁ አንዳንዶቹ ደግሞ ከየት የመጡ እንዳይሆኑ ማይታወቁ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን አሳቢና ተቆርቋሪ በመምሰል እስከ መሸለም ይደረሱ አሉ። ለምሳሌ በግልጽ ለመንገር በቅርቡ በአንድ በተደረገ ፕሮግራም ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ችግር በመጣ ጊዜ አብሮት ቆሟል በሚል አዛን ቅቢያንጓች በሚመስሉ ግለሰቦች አንዳንዶቹ እጅግ አደገኛ ማጅራት መቼ ነበሩ ያው ታሪካቸው ስለሚናገር ነው የማወናበድ ስራ እየተሰራ ነው። ለምሳሌ ፓስተር ቢኒያም ሽታ የሚባል አገልጋይ ነኝ የሚል በፕሮቴስታንት እዚች ላይ ያለችው አንጫው ነገር ራሱ ከየት እንዳመጣት እንጃ እዚች ላይ አርጎ ኦርቶዶክስ አትንኩ ምናምን አባውርቶስ መነካት የለባትም እናት ናት። ኦርቶዶክስ እጅግ በብዙ ሺህ የሚቆጠሩ ሊቃውንቶች ዕቀት ያላቸው በጣም ብዙ አስደማሚ የሆኑ ዕቀት ያላቸው በዛ ውስጥ ይያሉ እዚህ መጥቶ የሚያደናግር ሰው አለ። በቅርቡ ደግሞ በተለያየ ሚዲያዎች ላይ በመቅረብ በመድረክም ሲያስተምር አክባሪው ነኝ ፓስተር ቸሬ የሚባል ሰገጤ ከቤተ መቅደሱ ወጣ ዶክተር አብይን ቃል በቃል አለው ይያሉ ያወራሉ። ቤተ መቅደሱ ተገብቶ ሲያጠን የት እንዳያ አላቀም እንደዚህ የተናገረ ፓስተር ሲሸለም አይተናል። አንደኛው ደግሞ ጋዜጠኛና ጥሩ አስተማሪ ነው አብይ ተክላይ ማኑት አብይ ይቅርታ አብይ የሚባል ዶክተር አብይ ኢሉሚናቲ ነው ቃል በቃል ነው ኢሉሚናቲ ነው ያለበት ምክንያት ያስብራራ ጌና የተለያየ ሃይማኖታዊ ነገሮችን ሲቃወም አላየውም ነው። እነዚህ ነገሮች እንዴት ታዘብካቸው? እነዚህ የወንጌል አገልጋይ ከሆኑ በዚህ መልክ ነው ወይ ወንጌል የሚቀርበው? ሁለተኛ በሁለቱ ቤተ እምነቶች ከፍተኛ ክፍተት አለ። እንዴት ተሳጥበውት ነው ይሄንን የሚያደርጉት? መባና አስራት እየተሰበሰበ የሚሰጠው ለወንጌል ስራ እንጂ በሃይማኖቶች በብሔሮች ማል ክፍፍል በመፍጠር አዛን ቅቢያንጓች በመምሰል የራሳቸውን ክብር በመፈለግ የሚሄዱበት ርቀትስ ምንድነው? እነተስ እንዲህ ነው ወይ? ብዙ አባቶች አሉ በሃይማኖት ተቋማት ውስጥ ከኢትዮጵያ ኦርቶዶክስ ከካቶሊክም በመከባበር የሚሰሩ የዚህን ያህል ነጋሪት የዚህን ያህል ሽልማት የለው እና ምንድናቸው እነዚህ ሰዎች? ቃል በቃል ከፓስተር ቢኒያም ጀምረ በጠሩላቸው እንዴት ተታዘባቸዋል? እውነቱን ለመናገር በጣም ብዙ ጊዜ ሚዲያ ላይ ደጋግሜ እናገራለሁ በጣም ህዝቡ ላይ የተሸፈነ በሃይማኖት ጭምብል የተጋረደ ነገር አለ። የክርስቶስ ኢየሱስ የክብሩ ወንጌል ብርሃን እንዳያበራላቸው ሰይጣን የዚህ ዓለም አምላክ ሐሳባቸውን አሳወረ ይላል። የእግዚአብሔር ቃል ምን ይላል? በተለይ ኒው ቴስታመንት ላይ በክርስቶስ ኢየሱስ ማንም መገረዝ አለ መገረዝ አይጠቅም። በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ሃይማኖት ተቋማት ደግሞ እያሉ ያሉት እስቲል ቃል በቃል ቃሉን እንኳን ቅዱሳን ያማልዳሉ የሚሉበትም ክርስቶስ ፈራጅ ነው እንጂ አማላጅ አይደለም የሚሉትም የዳኑት ሰዎች ለዳኑት ሰዎች ስለሰጡ ስጦታ የገንዘብ ስጦታ እግዚአብሔር ጸጋን እንዲያበዛላቸው ይጸልዩላችሁ ፕሬየር ነው የሚለው። ጳውሎስም እኮ ስለኔ ጸልዩ ይላል። ስለ ጳውሎስ ስለኔ ጸልዩ ሲል እኮ እግዚአብሔር ኃጢአቴን ይቅር እንዲለኝ ጸልዩልኝ እኮ አይደለም ያለው። ኦሬዲ የዳነ ሰው ሐዋርያ ነው፣ የሚያገለግል ሰው ነው እኮ። የዳኑ ሰዎች ለዳኑ ሰዎች በስጦታቸው ምክንያት ስለናንተ እንደውም ሊያዩዋችሁ ይናፍቃሉ እንጂ ኃጢአታቸውን የሚያስተሰርይ ጣልቃ ገብነት አለ። ደም ሳይፈስ ሬት የለም። የዳኑ ሰዎች ለዳኑ ሰዎች የሚያደርጉት ጸሎት ጸጋ እንዲበዛ ነው እንጂ የኃጢአት ስርየት አይደለም። የኃጢአት ስርየትማ ያለው በክርስቶስ ኢየሱስ ነው። ስለዚህ አንድ ሰው እሱ አምኖ ይጸድቃል እንጂ ማንንም የማጽደቅ ብቃት የለም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። እንዲያው በክርስቶስ ኢየሱስ በተደረገው ቤዛነት በጸጋው ይጸድቃሉ እንጂ ከጸደቁ በኋላም ለሰው እግዚአብሔር ሆይ አስበው ብለው ሊጸልዩ ይችላሉ እንጂ ኃጢአት ሊያስተሰርዩ አይችሉም። ምክንያቱም የማን እንደም ይዘው ነው ስለኛ ሊታይ በገዛ ደግሞ አሁን ገባ የሚለው መጽሐፍ ኢየሱስን ነው ገባ የሚለው እንጂ የትኛው መልአክ የትኛው ሰው መልአክ ሲጀምር ደም አለ ወይ? ስለዚህ ሃይማኖት የሚለው
بدم باونم دجاج مين ناقر الله يسوع كريستوس أمي أمال دوم بسونة تونو أمي فردوم بسونة تونو جيت عملاكم يا باتون يا داويتن زوفاني سات الله بداويت زوفان لا هونو أمي فردو يا مش الرشاوت قالت موت اسكمي هلو ناس غزالة سنل هلو ندت غزالة تاونا نايم جن يا مش الرشاوت قالت موت سيشار يعني لجراسو اغزابير هلو بهلو زن هلو لاس غزالة يغزالي لا يعني نو فتصامي ويمت الميلو موت بسو بكل متا تنسى اي موسانم بسو بكل متا سلزي يسوس كريستوس بكفل واغانا بيسوس كريستوس مكاكلن ينت اندوم مصحف ستانه بزقيل 14 لاي ايوب نوح نا دانيال بينورو يلال مدرني برغمان لمتات انجرا غمدوان بسبر بغزا ذرقاچو راساچون انجي لجوچاچون انكون يادنو يلال انغدي عند سو سيامن لجو انكون ميدنو سلامنه نو انجي بابات ييو صرق لجو انكون ايصرق سوج انديت ادرغو هين بزو غزي بهايمانوت بيت قدوسان بميلواچو سوج بتو بسماچو اغانن سلمي وارسو طنقو يمكو يغبريل ناي ميكائيل كان مي تنقلوكو انجي كصدق غار بتياز ادلم صارقان يميلواچو سوج حوارياتو راسو اندن زند اندنسو نامنالني بمنتاچو لاي منغز ادلنم نايالوت مانم لمامن ليصدق مانم ليصدق يامنال انجي አምኖ ማንንም ቅዱስ ስለሆነ ሌላውን የመቀደስ የሚቀደሰውና የሚቀደሱት ከአንድ ናቸው የሚቀደሰው እሱ ነው አብራርተልናል ፖሊዬ ታዲያ ይሄንን የመሰለ ልዩነት ካለ እነዚህ አገልግሎት የተባለው የነገርኩ ዘይትና ውሃን ለመቀላቀል ያደረኩት ርቀት የሄዱበት መንገድ እንዴት አዘብቀው በፍጹም እኮ አይገናኝም እኮ በፍጹም እኮ አሁን ሃይማኖት ቤት የሚባለው ነገርና ስቲል ሃይማኖት ብሉይ ኪዳንም አዲስ ኪዳንም አይደለም እነሱ ራሱ እኮ የሃይማኖት ቤት እኮ እኛን እንዴት አርገው እንደ እርኩስ እንደሚቆጥሩ እኛ እንዴት መናፍቃን ይያሉ ፕሮቴስታንት የሞተ እምነት ነው ጻድቃን ሰማዕታትን የሚጠሉ እመቤታችንን የሚጠሉ እየተባለ ማአት ነገር ነው የሚባል እኛ እኮ ጣልተና እናቀም እኮ ሲጀመር ቅድስት ድንግል ማርያም ከጌታ የተነገራትን ቃል ያመነች ብጽት ማለት የተባረከች ነች እንጂ በድግምትና መተት አስማት በጥንቆላና በእንደርቢ የምትመራ የአጋንንት ማህበረተኛ አይደለችም እሷ ሲጀመር ማለት ነው ያመነች ብጽት ናት የተነገራትን ቃል ያመነች ትሉሉሉ ብጽት ይለግላት ከተባለ ወንጌላዊ ቤተክርስቲያን ግን ያለው ብዙዎቹ ብጽት ይሉ ሰምተን አናቅ መድረካለም ላይም ብዙ ጊዜ የብሽሽቅ በሚመስል መልኩ እግዚአብሔር የሰጣት ክብር እንኳን በአግባቡ ሲነገር አንሰማም እንደውም አንዳንዱ የቃላት ያልተገባ ቃላት ሲወረወር እናያለን ስላነሳው ቢገኝ ብጹም ይለው ቃል ብጽንዋን አምኖ ተቀብሎ የጌታ እናት ናት ብጹናት ብሎ የሚገባትን ክብር አይሰጡ ጭቅጭቅ ውስጥ ይገባሉና ይሄንስ እንዴት አየው አሁንም ይወል ከፊደል ጋራ በተያዘ ብዙ ሰዎች የሆነ አንድ ነገር ምን ለማለት እንደፈለገ እንትኑ ስለማይዞት ነው ለምሳሌ ጌታ አጥያቱን የማይቆጥርለት በተሰው ብጹነ ይላል መጽሐፍ ብጽህና በእግዚአብሔር ዘንድ ተቀባይነትን ማግኘት ነው ብጽህና እንግሊዘኛው የተባረከ ማለት ነው አንድ ሰው ወደ በረከት ከመጣ ቀድሞ በርግማን ውስጥ የነበረ ነው ማለት ነው አሁንም ሰዎች የሆነ ነገር ሲሉ ከሆነ ነገር ጋር ስለሚያያይዙት ነው ለምሳሌ ትውልድ ሁሉ ብጽት ይሉኛል የሚለው ለምሳሌ ሃይማኖት ቤት ብጽት ማለት የሚሰገድላት አድርጎ የሚያስብ ሰው አለ እሷ ግን የተባረከች እናት የተመረጠች እናት ጸጋን አግኝተሻል በእግዚአብሔር ዘንድ ጸጋን በማግኘቷ አሮጌውን ኪዳን እንዲዘጋና ኒው ቴስታመንት ኢየሱስ ክርስቶስ እንዲገለጥ ምክንያት የሆነች የከበረች ሴት ናት አጥቆ በሱ በኩል ነው ድንግል ጸንሳለች ወንድ ልጅ ወልዳለች ስሙን አማኑኤል ይሉታል ትርጓሜው እግዚአብሔር ከኛ ጋራ ነው ስሙን ኢየሱስ ትላለ ህዝቡን ከኃጢአታቸው ያድናቸዋል ኢየሱስ የሚለው ስም ከኃጢአት የሚያድን ስም ነው እነዚህ አሁን ያልኩ ሰባካዮች እነት አውቀዋል አንዳንዶቹ ቸርች አላቸው መባና ስራት የሚሰጣቸው ወንጌል እንዲሰብኩበት ነው እንጂ ክፍፍልና ስድብ መድረክ ላይ በመውጣት ነገስታቶችን ወይ መሪዎችን የፖለቲካ አጀንዳ ማስፈጸሚያው ነው ለውከትና ለምናምን ምንጭ የሚሆኑትን መሪዎችንስ ምን ትላቸዋለህ አሁን ስማቸው የጠራዋቸው አይሁዳዊ የግሪክ ሰው ባሪያ ጥዋስኩዘስ ወንድ ሴት የለም ይላል ብዙ ጊዜ ሃይማኖት ቤት አሁንም አብዛኛዎቹ
እግዚአብሔር ልዩነት የለም ይላል በዘር ልዩነት ተመለሰው አዳም ሆነዋል ለተቀበሉ በስሙ ለሚያምኑት እኮ ለነሱ እግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው እነሱን ከእግዚአብሔር ተወለዱ እንጂ ከስጋና ደም ወይም ከወንድና ከሴት ፈቃድ አልተወለዱም ይላል መርጦ ባልተወለደው ዘር ሰውን ጥላቻ ውስጥ አሁንም ያ በሃይማኖት ጭምብልና ሽፋን እኮ የዘር ፖለቲካ ነው እየተካሄደ ያለ እግዚአብሔር ልዩነት የለም ይላል እነሱ ልዩነት አለ ካሉ የተጣሉት ከእግዚአብሔር ጋር ነው ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ በብሔር ያለ ልዩነት እግዚአብሔር ልዩነት የለም ሰው በእግዚአብሔር ፊት አይደለም ለምሳሌ ከመቅደስ ውጣ ብሎ ሰበከ ከየትኛው መቅደስ ነው የሚወጣው ኦዚያን ዘመኑ የማይገናኝ ስቲል ኪዳኑ የማይገናኝ በብሉይ ኪዳን እኮ ያልተሰጠውን ክህነት የሰጠው ለሌዋውያን ስለሆነ ከሌዊ ወገን ያልሆነ ንጉስ ሰውየው ወጥቶ ሊያጠን ሲል ካህናቶች አባረው በለምጽ ተመታ አሁን እኮ የእግዚአብሔር ቤተ መቅደስ ቅዱስ ያው እናንተ ናችሁ በመንፈሱ በእናንተ በሚኖረው ሰውነታችሁ ከእግዚአብሔር የተቀበላችሁ ያው የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን የእግዚአብሔርን ቤተ መቅደስ የሚያፈርሱን እግዚአብሔር ያፈርሰዋል ኦዚያን እና እኛ ብሉይ ኪዳንና አዲስ ኪዳን በምንም አንገናኝ ኦዚያንና ዶክተር አብይ አህመድ በምንም አይገናኙም ዶክተር አብይ አህመድ አዲስ ፍጥረት የሆነ በክርስቶስ የሚያምን ሰው ነው እራሱ ዶክተር አብይ አህመድ የእግዚአብሔር ቤተ መቅደስ ነው ከየትኛው ዶክተር አብይ አህመድ አማኙ የወንጌል አማኞች ውስጥ እየኖረ ነው እንዴ ከመቅደስ ውጣ የሚሉት ምን ማለት ነው መቅደስ እኔ ነኝ ዶክተር አብይ አህመድ እኔ ውስጥ ገብቷል እኔ ውስጥ እየኖረ ነው ከኔ ውስጥ ውጣ የሚሉት እኔ አሁን የእግዚአብሔር ቤተ መቅደስ አንተ የእግዚአብሔር ቤተ መቅደስ አይ ለምሳሌ የቸሪ ስብከት ስናየው ማለት ነው ከቤተ መቅደስ ውጣ ማለት በእምነት መሃል ነገስታቶች ገብቷል ነው የሚለው እኛ ደግሞ እንግዲህ ግልጽ እንዳየነው የእንዶም በጣም ለሀገር አደጋ የሆኑ ሃይማኖታዊ ሾችን ባንድም በሌላ ሳይቀዘቅዝ ሲያስተካክል ነው ያየነው እቺም የታየ ነገርን ነው የምናወራው ያልታየ ነገር አናወራም እንግዲህ ባንድ መድረክ ሳይወያይ የቤተ እምነት ችግር የእርስ በርስ የሃይማኖት ቤተ እምነት ውስጥ የነበረ ችግር መሆኑ ለሁሉም ግልጽ ነው ይሁንና ግን ብዙ ወጣቶችን ከመሞት ከመስዋዕት ከመሆን የታደገ ነገር ነው ፓስተር ቸሪ ግን ይሄንን በመያዝ ለማስጨብጨብ የሄደበትን ርቀት እንዴት አየው መቼም እኔ ግን ለኔ ጋዜጠኛ ስለሆንኩኝ እከለ ይያልኩ ስማቸውን እየጠራው ነው የምናገረው አንተ እንደዛ ላትጠራ ትችላለህ እረዳሃለሁ ግን ይሄኛው ስብከታውን ቅድም እንዳልከው ይገናኛል ወይ ሁለተኛስ የአገልጋይ ማለት የእግዚአብሔርን ነገር እንደፈለገ እየሸቀጠ እንዲነግድበት ነው ወይ እግዚአብሔርውነት እግዚአብሔርውነት ነው የሚናገረውም ለውነት ነው እንጂ የኔ የፍላጎት የክፋት ማካሄጃና የፖለቲካ አጀንዳ መፈጸሚያ አይደለም ፖለቲከኞች እንኳን እምነት ውስጥ ብዙ አይገቡም ካያቸው በራሳቸው በአይዲዮሎጂ ይጣላሉ እንጂ ቤተ እምነት ውስጥ ከሚመጡ አደጋ ነው ይሄን እንዴታየው ማለት ነው የምጭርሻ ጥያቄ አድርገን እንጣብየ ነው በፍጹም አይገናኝም የሰበከው ቃሉም አይገናኝ ደግሜ የምነግራለሁ ኪዳኑም አይገናኝ ፐርሰኖቹም አይገናኙም ጭራሹ ነው በጭራሽ አይገናኙም እኮ ያ የነበረው ኦዚያን የነበረበት የኩነኔ አገልግሎት የሞት አገልግሎት ነበረ ኒው ቴስታመንት ላይ ደግሞ እያንዳንዱ ሰው ካህን የአዲስ ኪዳን ካህናት አደረገን የሱን በጎነት እንድትነግሩ ለርሱ የተለየ ህዝብ ቅዱሳን ካህናት ናቸው ምስጋና የምስጋና መስዋዕት እናቀርብ ሰዎች ነን በፍጹም ወርዱም አይገናኝ ሰዎቹም አይገናኙ ኪዳኑም አይገናኝም በጭራሽ ሌላው አንዱ የተከስክልኝ ያለ ክርስቶስ ደግሞ የነቃ የመሰለው ደግሞ ሰው አለ ዶክተር አብይ አህመድ ኢሉሚናቲ ነው ያለው ሰው ማለት እንደውም ለአውሬው ፕሮሞሽን እየሰራ ነው ያለው እሱ ስለ ክፉ እያወራ ነው ያለው ራሱ በክርስቶስ ኢየሱስ አምኖ ያልዳነ ሰው ምንም ነገር ቢያወራ መገለጡ ከሰይጣን ከጨለማ ነው ሃይማኖት በፍጹም ከክርስቶስ ጋራ ክርስቶስ ከቤልሆር ብርሃን ከጨለማ ጋር ህብረትም መጋጠም የሚል ማምን ከሚያምን ጋራ ህብረት የሚባል የለው እኔ ባይኔ በብረቴ ቤተ እምነት ውስጥ አይቼዋለሁ አሁን ያልከው ግለሰብ እና እንዴት ሊሆን ቻለ ብዬ ነው አያምንም ስትለኝ ስላየሁት ነው አምናለሁ ብሏል በየሬዲዮኑ ብዙ በጥበብ ነገሮችን ይገልጻቸዋል ግን ይህንን የተናገረበት ድንገት የፖለቲካ ሽቡታ ይሆን በፍጹም ከእግዚአብሔር ቃል ጋር የማይገናኝ ነገር እንደ ፍጥረታዊ ሰው ነው እያወሩ ያሉት ሰዎች እንደ መንፈሳዊ ሰው አይደለም እንደ ፍጥረታዊ ሰው ነው
بوليتيكا سيورون ده فترة تاي سوونه ده يجزاهم هيرك قال من دون ميلا والنسو يتنا جروا يالوت من دونه أبزاني أوتشون ده وسينا جروا يتنا دونه يجزاهم هيرك قال ده زيلا للراس وايلو تبلو يسوي وش نايده يتجلط أو نجر أمناتكو يالتا ين نجر أين يالا يجورو يالسا ما بسولو بيالتا سبب يجزاهم لم يودو تياز زجاجو لين يعن بمنفس وبكل جلطة بمنفس بكل منفس كدوس أما كائنات كجزاهم زند يتجلط أو نمتاورا بتنوجي شهيد أنام سوهم ياوق أو يلقونو شجرون متعارض ملكاوني مسراتي ياورو هذا اللي ميالوت ميابت أبت بوند موج مكاكل تبر ميزرا كوسو إخزابير جيج ميس أيفونا كرنا هاي ما نوت ما كيم لكونو أيوك أم يسوع كرستوس إن مكاكل إني يا لا درجة يتين يوم هاي ما نوت كإخزابير عيد اللهم بفتون كإخزابير عيد اللهم يسوع كرستوس مكاكل إني يا الله نبت بسونا بملاكتم مكاكل إني نت يميهون بملاكتكو مكاكل إني نت تقبلاتو جن يا لا درجة جوت بلوكو استيفانوس توغرو يموتوكو بزينو يزمنو فارساويان لنجر بلوكي داني ما ديسكي داني ما دلو وانجيلن غريك أو موتان هؤلاء يسوع كرستوس يميشفن ثرات ثرات يتولد تاريك عندهم تجتنا ناي ملاك تنام لكو يود ده بالا يهونا غير بس غاي مرو بكن تو يجبا ما نم دايفر دبا تشونو ميلو بس بفستوم كجزاهير قال يهونا عنداش نغير يلو مكنياتهم ندم بزن كسماي بتاعت لسويتش يتسطى سم يلم الناسو سم ساتو يتنقساقسون يالوت مسرته كتمسرته بقر ما نم ليلا لي مسرته ايتلو اسو سو سو يهونو يسوع كريستوس نو ከዛ ውጪ በማንም ላይ የተመሰረተ ክርስትና የለም ድርጅት ተከፍቶ ክርስቲያን ነኝ አይሰራም ወዲኛ አድማሽ ተመልካቾቻችን እንግዲህ እውነት ከእውነተኛው መጽሐፍ ቅዱስ እይታ በአገልጋይ ጳውሎስ አብዬ በዚህ መልኩ ተገልጧል እንግዲህ ሌላ መንፈሳዊ ጥያቄዎችን በጣም ብዙ አይነት ጥያቄዎች አሉ ትግስት ፍቅር ቤተሰባዊ ነገሮችን ደግሞ በየተናጠሉ እንዱ የጋበዘን ወደ እናንተ እናቀርባለን የዛሬ ፕሮግራማችን ይሄን ይመስላል ሐሳብ አስተያየት ካላችሁ ባድራሻችን አድርሱ ተሾመኔ ሰላም ለእናንተ ይሁን